ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ የተለያዩ አስተሳሰቦችን ከሀገራችን ተጨባጭ ሁኔታ ጋር በተገናኘ መንገድ ለህብረተሰባችን ድምፃችንን አሰምተን ከህዝባችን የምንቀበለውን ድምፅ መልሰን ደግሞ ራሳችን ከተጋራን በኋላ ወዳልሰሙት ለማዳረስ እቅዱን ከወዲሁ እንደ መርህና እንደ ዓላማ አድርጎ የተቋቋመ የኢትዮጵያዊነት ድምፅ ሲሆን ማንንም ባላገለለ መልኩ ለፍትህ፣ ለነፃነትና ለአንድነት አብሮ በመቆም ኢትዮጵያዊነትን የመገንባት ዓላማ ያለው ህዝባዊ የሆነ የህዝባዊነት አንደበት የታፈኑትን የሚያሰማበት የተረገጡትን ከፍ አድርጎ በሰው ሰውነታቸውና በስብናቸው እንዲቆሙ ለማድረግ የሚያስችለውን ትንታኔ የሚያቀርብበትና ኢትዮጵያ ለዘላለም ለስንት ሺህ ዘመናት የነፃነት አምባ ሆና መቆየቷና በዓለም መናኘቷን ጉዳይ ዛሬ ሳታጠና በዘር እንዳትከፋፈል ለማድረግ የኢትዮጵያዊነትን እምብርት ለማጉላት ሲባል የተቋቋመ ግፍንና በደልን የሚቃወም በጣም የህዝብ አንደበትና ልሳን ሆኖ ይቀጥላል። በዛሬው ዕለት የእኛ የክብር እንግዶች ሆነው በዚህ የኢትዮጵያዊነት ድምፅ የቀረቡት አንደኛ አቶ ማዕረግ ይባላል። ሁለተኛው አቶ ተሻለ ይባላል። ሶስተኛው አቶ መስፍን ይባላል። እነኚህ ሶስቱ እንግዲህ የየራሳቸውን ሀሳብ በወቅቱ ተጨባጭ ሁኔታና በኢትዮጵያ አንገብጋቢ ጉዳዮች ላይ የራሳቸውን መሰረታዊ ሀሳብ ይሰነዝራሉ። ከዛም ጋራ በተያያዘ ውይይቶች ይካሄዳሉ። እንግዲህ የዛሬው የውይይቱ ርዕስ በኢትዮጵያ በአሁኑ ሰዓት ምርጫ ያስፈልጋል ወይስ አያስፈልግም? ህገ መንግስቱ ባለበት ስርዓት ኢትዮጵያዊነትን ከግብ ለማድረስ የሚያስችል ሁኔታ ይፈጠራል ወይስ አይፈጠርም? እርቀ ሰላምና ሀገራዊ መግባባት ሳይፈጠር ምርጫው አስፈላጊ ነው ወይስ አያስፈልግም? የምርጫ ቦርድ ውሳኔና በተለይ ብልጽግና የሚመራው የፖለቲካ አካሄድ ለኢትዮጵያ ጠቀሜታ አለው ወይስ የለውም? ህገ መንግስቱ በዘረኝነት ቋት ውስጥ የተሰነቀና የተካተተ በመሆኑ በዚህ ህገ መንግስት መሰረት ደግሞ የሚካሄደው ምርጫ ሌላውን አግላይ ሌላውን ደግሞ ወደ ላይ የሚያሳቅል ከሆነ እንዴት ተደርጎ ሀገራዊ አንድነት ይጠበቃል በሚሉት ዙሪያ የሚደረግ ውይይት ስለሆነ ከዚህም ጋር ደግሞ የህዝብ ቆጠራ ወሳኝነቱ በጣም አስፈላጊ ነው። የህዝብ ቆጠራ አስፈላጊነት የሚታየው አንዱም በአንድ አካባቢ በመጀመሪያ ደረጃ የመጀመሪያውን የህዝብ ቆጠራ ታሪክ በኢትዮጵያ ውስጥ እንዲነሳ ያደረጉት እምዬ ምኒልክ ነበሩ። ከአድዋ ጦርነት በኋላ ከስድስት ዓመት ወዲህ ፈረንጆችን ሰብስበው እንዲሁም መንደርደሪያ እንዲሆናችሁ ነው አወያይ ስለሆንኩኝ፣ ፈረንጆችን ሰብስበው ከአድዋ ድል በኋላ በስድስት ዓመት ታሪክ ውስጥ እናንተ የራሳችሁን የህዝባችሁን መጠንና ቁጥር ታውቃላችሁ፣ እኛ ግን አናውቅምና ለምን አትነግሩንም? እስቲ አስተምሩን ብለው ጠይቀው በእሳቸው ዘመን ሳይሳካ ቀርቶ በኃይለ ስላሴም ሳይከወን ቀርቶ ለመጀመሪያ ጊዜ በዘመነ ደርግ በ1976 ዓመተ ምህረት የህዝብ ቆጠራ ሲደረግ የኢትዮጵያ ህዝብ ቁጥር ወደ 42 ሚሊዮን ገደማ ነበር። ከዛ በ1986 ዓመተ ምህረት በዘመነ ወያኔ ደግሞ ወደ 73 ሚሊዮን አካባቢ ደርሷል። የዚህ ዋነኛው ጠቀሜታ ወደኋላ ወደ ዝርዝር ከመግባት በፊት እድሉን ለእናንተ ለመስጠት የህዝብ ቁጥር በሚታወቅበት ጊዜ የህዝቡ የተወካዮችን መምረጥ በ100 ሺህ አካባቢ የሚኖር ህዝብ አንድ የራሱን የፓርላማ ሀገር አቀፍ ወንበር የሚጨብጥ መራጭ ይመርጣል። ሁለተኛ የህዝቡ መራባት አብሮ የመኖር ሁኔታ ሲታወቅ በጀት ለመመደብ፣ ፕሮጀክት ለመዘርጋት፣ መንገድ ለመክፈት፣ ተቋማትን ለማዘጋጀት፣ የተለያዩ ነገሮችን ለማድረግ ይፈለጋል። ህዝብ በቀጨጨና መራባቱ ባነሰ ቁጥር ደግሞ በተሳሳተ መንገድ ይሁን በደንብ በሌላ ብዙ ነገሮች ስለሚኖሩ ታዲያ እንግዲህ በአሁኑ ሰዓት ይህ ህወሓት የጠመቀው ህገ መንግስት ዘረኛ የምንለውና አገር የሚያጣፈው ባለበት ሰዓት እንደገና በዚህ ምርጫ ሂደት ውስጥ ተገብቶ ውጤት ይኖረዋል ወይስ አይኖረውም በሚለው ላይ ትኩረት እንድሰጡ ነው። እንግዲህ የመጀመሪያውን ለአምስት ደቂቃ እድል የምሰጠው ለወንድሜ ማዕረግ ይሆናል። ማዕረግ፣ በዚህ ዙሪያ ያለህን እንግዲህ ስለ ምርጫውና ቅድም በነካኳቸው ጉዳዮች ላይ እንድታወጋ። እሺ፣ አመሰግናለሁ በጣም ወንድሜ አፈወርቅ በዚህ ፕሮግራም ላይ ለህዝባችን ድምፅ ለመሆን እዚህ በመገኘታችን ትልቅ ኩራት ይሰማኛል። ወንድማችን መስፍንም ወንድማችን ተሻለንም በዚህ ቦታ ላይ በመገኘታችሁ በጣም አመሰግናለሁ። በአጭሩ ለመጀመሪያ የኢትዮጵያዊነት ድምፅ የሚለውን ሚዲያ የጀመርንበት ዓላማና የከፈትንበት እንደ ማንኛውም ኢትዮጵያዊ
ለሀገራችን በመቆርቆርና ድምፅ ለመሆን የታፈኑ ድምፆችን ለማሰማት ለሀገራችን የተሻለ ሀሳብና መፍትሄ ለማምጣት ተጨንቀን ተጠበን ብዙ ውይይት አድርገን ሀሳቦች አፋሽተን እዚህ አድርሰነዋል። እንደ ጅማሬ ጀምረናል ብለን ሳይሆን ፍጻሜ ያለው አንድ ለውጥ ቢያንስ የሀገራችን ላይ ተሳትፎ እናደርጋለን ብለን እናስባለን። ወደ ጉዳይ ስመለስ በሀገራችን በአሁኑ ሰዓት በጣም አሳሳቢ ሁኔታ ባለችበት ሰዓት ብዙ አጀንዳዎች እየተከፈቱ ህዝብ በተዋከበበት ሰዓት ምርጫና የስልጣን ማደላደር ግራ የተጋቡ የአገር መሪዎች ባሉበት ሀገር ውስጥ ምርጫ ለማድረግ እና የምርጫን ማጭበርበር ለማካሄድ ሲጣደፉ እናያለን። ምርጫ በኢትዮጵያ ውስጥ አስፈላጊ ቢሆንም ቅድሚያ የሚያስፈልጉን ከምርጫው በፊት መከናወን የሚገባቸው ነገሮች ስላሉ እነሱ ላይ ነው ማተኮር ያለበት ህዝባችንም እኛም። ለምሳሌ አንድ ምርጫ ከመካሄዱ በፊት የሚያስፈልገው የህዝብ ቆጠራ አለ። ቀደም ነክተዋል አንተም። ህዝብ ቆጠራ የሚያስፈልገው ምን ያህል ህዝብ መረጠ፣ ከምን ያህሉ ህዝብ የትኛውን ፓርቲ መረጠ፣ የምን ያህሉ ህዝብ የትኛውን ፓርቲ መረጠ የሚለውን ልዩነት ለመለየት የህዝብ ብዛት ያስፈልጋል። ለምን መንግስት በራሱ መንገድ እንደተለመደው ኢትዮጵያ ውስጥ ከዚህ በፊት ያደረጉት የነበሩት የተለያዩ ዲክታተር ፓርቲዎች ምርጫውን ቢያጭበረብር እንኳን ቼክ ማድረጊያ ዋናው መንገድ ህዝበ ቆጠራ ነው። ሌላው ደግሞ በምርጫ ቦርድ በኩል ትልቅ ኃላፊነት የተጣለባቸው እንደ ብርቱካን ሚዲክስ አይነት የተሳተፉበት ትልቅ ተቋም አለ። ኢትዮጵያ ምርጫ ላይ ትልቅ ተጽዕኖ ይፈጥራል፣ እውነትን ይዞ ይመጣል ብለው ብዙ በጉጉት የሚጠብቁበት። ግን ይሄ ምርጫ ቦርድ በዚህ ሰዓት ምን ተማምኖ ምርጫ ለማድረግ መንገድ የጀመረው? ምርጫ ለማድረግ ምን ምን ያስፈልጋሉ? እነሱ ላይ በደንብ ትኩረት ሰተን ማየት አለብን። ለምሳሌ ምርጫ ቦርድ ምርጫውን አካሄደ እና በተሻለ መንገድ ተካሄደ እንበል፣ ምሳሌ ነው። እና ምርጫውን ግን ያሸነፈው አንድ ከሌ የሚባል ፓርቲ ድምፁን አግኝቶ አገሩን ለመምራት ቦታ ማግኘት እድል መጠቀም እየቻለ ልክ 97 ቅንጅት እንዳገኘው ይሄኛው መንግስት በጉልበት ሀሳብ ተጽዕኖ ፈጥሮ በራሱ ሰዎች ኃይል ተጠቅሞ በገንዘብ ተጠቅሞ ኮሮጆን ቢያጭበረብር እውነትን መንገድ ይዘው ብርቱካን ሚደቅሳ የሚመሩት የምርጫ ቦርድ ሊያስመልሱልን ድምፃችንን የኢትዮጵያ ሊያደርጉልን የሚችሉት በምን እድል ነው? በምን መንገድ? እነዚህ ነገሮች ለማስፈጸም ከምርጫ በፊት የሚቀድሙ አስፈላጊ የሆኑ እንደ ምርጫ እንደ ህገ መንግስት ማስፈጸም ማስቀየር። አሁን ያለን ህገ መንግስት ህግ አራዊት ነው። እንደኔ ህዝብን የሚወክል አይደለም። ህገ መንግስት ንጹህ የሆነ ህገ መንግስት ህዝብ የወከለ ህዝብ የመረጠ ያስፈልጋል። እንመለስበታለን። አሁን ለምሳሌ ያህል የምርጫ ቦርድን ጉዳይ በተመለከተ አሁን የአሁኑ ጥያቄ ወደ አቶ ተሻለ ነው የሚመጣው። አንደኛ የምርጫ ቦርድ በተወሰኑ ደረጃ በአገሪቱ የጸጥታ ሁኔታ ባልተጠበቀበት፣ ህግና የበላይነት ሊከበር ባልቻለበት፣ ሰዎች በሚገዳደሉበት፣ ሁሉም በየቦታው ፋኖና ገዳይ ወሳኝና አጥፊ ደምሳሽ በሆነበት የምርጫ አባላት እንሆናለን በሚል የራሳቸውን የፖለቲካ ድርጅት ይዘው ሊንቀሳቀሱ የሚችሉ ሰዎች በአንድ ቦታ ውስን ሆኖ በተቀመጡበት፣ ጸጥታው በሌለበት የምርጫ ቦርድ እነኚህን መስፈርቶች አላሟላችሁም ብሎ 26 የፖለቲካ ፓርቲዎችን በወይዘሪት ብርቱካን ሚደቅሳ የሚመራው የኢትዮጵያ ብሔራዊ የምርጫ ቦርድ ሰርዟል። የተቀሩትም አሁን በአንዳንድ ችግር ውስጥ ይገኛሉ። የአቶ ልደቱ አያሌውን አነጋገር ከተመለከትን አንዳንድ ችግሮች ሊመጡብን ይችላሉ፣ በሀገር አቀፍ ደረጃ የምትወዳደሩ ከሆናችሁ 10,000 ሰዎችን በፊርማ አረጋግጣችሁ ከነ አድራሻቸው አምጡ የሚባለውን ፈርተን 13,000 ሰዎችን አስፈርመን አቅርበን የፖለቲካ ውሳኔ ስለተሰጠብን ከምርጫ ተባረናል። ነገር ግን የምርጫ ቦርድ የሚናገረው ሁሉም ነገር ሊስተካከል ይችላል፣ ሰላምም ሊጠበቅ ይችላል የሚለውን ጉዳይ ከመንግስት ጋር እንመካከራለን እያሉ የሚወስዱት እርምጃ አግባብ አይደለም ይላሉ። በዚህ ህገ መንግስት
ሰላም ካልተጠበቀ የምርጫው ሂደት ምን ይመስላል ትላል አቶ ተሻለ? እውነትስ ተግባራዊ ይሆናል? አመሰግናለሁ። በመጀመሪያ ደረጃ የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል አደረሰ እያልኩኝ እንደምን ሰነበታችሁ እንደምን ዋላችሁ እላለሁ። የኢትዮጵያ መንግስት አሁን መንግስት የህዝብ ውክልና የሌለው መንግስት ተብሎ የመጣው በመጀመሪያ ሲመጣ የቄሮንና የፋኖን ትግል ሽፋን አድርጎ የመጣ መንግስት ነው። ሲመጣም ይህን ሽፋን አድርጎ ሲመጣ የኢትዮጵያ ህዝብ ቅቡልነት ነበረው። ነገር ግን የመጣው መንግስት ተብሎ የተቀመጠው ብልጽግና የራሱን ስም እየሰየመው ሲጀመር የራሱ ከብልጽግና የሚባለው ራሱ ከስያሜው ጀምረን ስንመጣ የኢትዮጵያ ህዝብ የሚያውቀው ጉዳይ የለም። ብልጽግና ምን ማለት ነው አያውቅም። ፕሮግራሙ ምንድን ነው? ለምርጫ የሚያስኬደው ፕሮግራም ምንድን ነው አያውቅም። ያወጣውን ፕሮግራም ለኢትዮጵያ ህዝብ ራሱ አላሳወቀም። ሁለተኛ የሚመጣው ነገር ምንድን ነው? የህወሓት ህገ መንግስትን ታቅፎ ጨብጦ ይዟል። ይህን የህወሓት ህገ መንግስት 27 ዓመት ሙሉ የኢትዮጵያን ህዝብ ሲያሰቃይ መከራ ውስጥ ሲከት ስለነበረ የኢትዮጵያ ህዝብ አይፈልገውም። ከጫፍ እስከ ጫፍ ሲቃወመ የነበረ ህገ መንግስት ነው። የፖለቲካ ድርጅቶችም ይህንን ይቃወሙታል። አሁን መናገር የምፈልገው የኢትዮጵያ ህዝብ በነቂስ ተነስቶ ይህን ምርጫ ማስቆም አለበት። ምንም አይነት ካርድ አውጥቶ መምረጥ እንደሌለበት በዚህ መልኩ ማሳወቅ ፈልጋለሁ እንደ አንድ ዜጋ። ሌላው መናገር የምፈልገው ይህንን ህገ መንግስት ይዞ ማሻገር አይችልም ብልጽግና ነው እያልኩ ያለሁት። ምክንያቱም ይሄ ህገ መንግስት የኢትዮጵያ ህዝብ ውክልና ስለሌለው፣ ምንም አይነት ውክልና ስለሌለው ሊያሻግረን አይችልም። ሶስተኛ የፖለቲካ ድርጅቶችን እስር ቤት ከቶ እስር ቤት ከከተተ በኋላ ዛሬ ምርጫ ላካሄድ ማለት ይሄ በጣም በጣም የሚያሳዝን ነው። የኢትዮጵያ ህዝብ በዚህ መልኩ መቃወም አለበት ብዬ አምናለሁ። ምክንያቱም የፖለቲካ እስረኞች ከስር ባልተፈቱበት ሰዓት ምን ብሎ ነው ምርጫ ሊያካሄድ የሚችለው? በምንም አይነት ይሄ የኢትዮጵያ ህዝብ ሊደግፈው የማይገባ የየትኛውም የፖለቲካ ድርጅት ቆም ብሎ ማሰብ የሚገባውና መቃወም ያለበት ነው። ይህን ማስተላለፍ እፈልጋለሁ። በአራተኛ ደረጃ በቅርቡ ጊዜ መተከል ላይ የተጨፈጨፉ ህዝቦች አሉ። ለእነዚህ ህዝቦች በምንም ማን ነው የጨፈጨፋቸው? ማን ነው ያረዳቸው? ማን ነው የገደላቸው? ለህግ ይስቀረቡ የሚለውን ነገር የኢትዮጵያ ህዝብ የሚያውቀው ጉዳይ የለም። ተሸፍኖ ያለፈበት ሁኔታ ነው ያለው። ሌላው መናገር የምፈልገው የኢትዮጵያ ዲሞክራሲ ጨለማ ውስጥ ነው ያለው። አሁን ጨለማ ውስጥ ነው ያለ ነው። ምክንያቱም ይህን ያልኩበት ምክንያት አንደኛ የአዲስ አበባ ህዝብ አኩርፏል። በኢትዮጵያነቱ ቆሞ ያለው የኦሮሞ ህዝብ አኩርፏል። በኢትዮጵያነቱ የሚያምነው የኦሮሞ ህዝብ አኩርፏል። ያኮረፈው የኢትዮጵያ ዲሞክራሲ ዳግም ጨለማው ስለገባ ወደዛ መልሳ በሁለተኛው ዙር ያንን ታነሳልኛለ። አሁን መናገር የምፈልገው ይሄ ነው። አመሰግናለሁ። ትመለሳለህ ወደዛው። እኔም አመሰግናለሁ ወንድሜ የተሻለ። አሁን ወደ አቶ መስፍን ልምጣ። አንደኛ ወያኔ ዘረኛ ነው። ወያኔ አገር አጥፊ ነው። ወያኔ ከሃዲ ነው። ከኢትዮጵያ የታሪክ ጠላቶች ጋር ተባብረው ኢትዮጵያ እንድትበታተን አድርጓል የተባለው ህገ መንግስት የወያኔ ህገ መንግስት ሆኖ የፖለቲካ የጫካ ፕሮግራማቸው አቶ መስፍን እንደምታውቀው ህገ መንግስት ሆኖ የኢትዮጵያ ህዝብ ድምፅ ባልሰጠበት በካድሬዎች ተቀናብሮ ወያኔ ዛሬ ወደ ገደል እየገባ እየሞተ ባለበት እሱ ባዘጋጀው የፖለቲካ ፕሮግራም እሱ በሸነሸነው የዘረኝነትና የጎሳ የቋንቋ መለያ ምርጫ ይካሄዳል ሲባል ውጤቱ ምን ይመስላል? እስቲ እንግዲህ ይሄንን ተመልከትልኝ። እሺ፣ አቶ አፈወርቅ እግዚአብሔር ይስጥልኝ እድሉን ስለሰጠኝ። ሌሎቻችሁም እንኳን ደህና መጣችሁ፣ እንኳን አደረሳችሁ ብያለሁ። እኔም በድጋሚ እኔ የሚታየኝ በአሁን ጊዜ በኢትዮጵያ ውስጥ ምርጫ ለማድረግ የሚያስችል ሁኔታ ጭራሽ የለም ባይ ነኝ። ምክንያቶቼን አስረዳለሁ። ምርጫ በእርግጥ መብት ነው፣ የዜጎች መብት ስለሆነ ኢትዮጵያውያን ምርጫ በየጊዜው የሚፈልጉትን መሪያቸውን ለመምረጥ የሚያስችል ሁኔታ ሊኖራቸው ይገባል። ይሄ በአሁን ዘመን ሰብአዊ መብት ነው ምርጫ ማካሄድ። ግን እሱን ለማድረግ የሚያስችል ቅድመ ሁኔታዎች የሉንም። ሰላም የለም በሀገራችን። ሀገራችን
ድንበራችን ተደፍሮ ጦርነት ታውጆብናል በሱዳን 50 ኪሎ ሜትር ወደ ኢትዮጵያ ገብተው ለሚቀጥለው ደግሞ ሰፊ ጦርነት እየተዘጋጁ ነው። ኢትዮጵያ ብዙ ጠላት ያላት ሀገር ናት። በሀገራችን በተለያዩ ቦታዎች ሰላም የለም። ገና የተረጋጋ ነገር ብዙ የለም። ስለዚህ ለምርጫ የሚያስችል ሁኔታ ጭራሽ የለም። ቅድም ወዳጄ ገልጸዋል የህዝብ ቆጠራ አልተደረገም። እንግዲህ የምርጫ አካባቢዎች ተወስነው ተከፍሎ እነዚህ ናቸው ተብሎ በዛ ቦታ እንዳትመርጥ ምን አይነት ሰው የትኛው ማህበረሰብ እዛ ጋ እንዳለ የምርጫ ክልሎች አልተሰሩም ገና እና ህዝብ ቆጠራ በሌለበት ደግሞ ኢቭን ካርታው ቢሰራ የምርጫ የሚከናወንባቸው ቦታዎች ቢታወቁ እንኳን ስንት ሰው እንዳለ በዛ አካባቢ አይታወቅም ገና። ለምርጫ የሚሆን ሁኔታ የለም መጀመሪያ እና ምርጫ ማድረግ አለብን የሚባለው እንግዲያው ስልጣን አፋጥኖ ስልጣን ለመያዝ የሚደረግ ጥረት ብቻ ነው እንጂ ይሄ ምርጫ ልንለው አንችልም። ምርጫ እንደ ቃሉ እኮ ነው። ምርጫ የምትመርጠው ነገር መኖር አለበት። አሁን ካለው አማራጭ የተሻለ አማራጭ ይዘው የቀረቡ ሰዎች ወይም ድርጅቶች አብዛኞቹ ታስረዋል። የአብዛኞቹ መሪዎች ታስረዋል። ብዙዎቹ ተሰርዘዋል። ምርጫ እንኳን ለህዝቡ ለማቅረብ የሚመረጥ ነገር መኖር አለበት። ህዝብ የማይወክሉ ሰዎች ናቸው አሁን ያሉት። ማለት ይሄን መንግስት የሚወክሉ ሰዎች ብቻ ናቸው ኦልሞስት የቀሩት ወይም ደግሞ አፊሊየትድ የሆኑ ከዛ መንግስት ጋር በጋራ የሚሰሩ ህብረት ያላቸው የተለየ አማራጭ ይዘው ያልቀረቡ ናቸው ብዙዎቹ። ስለዚህ ምርጫ ለማስኬድ ሁኔታው መጀመሪያ የለም። ግን ደግሞ ቅድም አቶ አፈወርቅ እንደጠቀስከው ምርጫ እኮ ኢትዮጵያ ብዙ ጊዜ አርጋለች። ግን ለኢትዮጵያውያን የሚበጅ ነገር ሳይመጣ 30 ዓመት በችግርና በብዙ ቆይተናል። የሰዎች መብት እየተገፈፈ ስለዚህ አሁን ጊዜው ኢትዮጵያውያን መብታቸውን የሚያገኙበት ጊዜ ነው። በ21ኛው ክፍለ ዘመን ስልጣን የህዝብ ነው። የህግ የበላይነት የሚከበርበት ዘመን ነው። ኢትዮጵያ ኮንስቲቱሽን ያስፈልጋታል። ህገ ህዝብ ያስፈልጋታል። በህገ መንግስት ነው የምንመራው። አገሮች በህገ መንግስት አይመሩም። ዲሞክራቲክ የሆኑ አገሮች ሁሉ በሁለት ህግ ነው የሚመሩት። እያንዳንዱ ሀገር ውስጥ የከፍተኛ የላላይ ህግ አለ፣ ኮንስቲቱሽን የሚባል ደግሞ የመንግስት ህግ አለ፣ ህገ መንግስት የሚባል ወይም ገቨርንመንት ሎ የሚባል። ኢትዮጵያ ውስጥ ይህን ሁለቱን ጨፍልቆ በመንግስት ነው የምንመራው። ህዝብ ይሁነኝ ብሎ የመረጠው ምንም ነገር የለም። በኢትዮጵያ የህዝብን መብት የሚያረጋግጥ ነገር የለም። ምክንያቱም ህዝብ ስላልመረጠው መንግስት አምጥቶ የጫነብን ኢትዮጵያን ለማፍረስ ሆን ብሎ የተሰራ በተለይ በዚህ በቲፒኤልኤፍ ህገ መንግስት ውስጥ ያለው ነገር ሁሉ ኢትዮጵያን ለሚያፈርስ ነው እና በዚህ በ21ኛው ክፍለ ዘመን የሰው ልጅ የሚያስፈልገው የህግ የበላይነት ነው፣ ኮንስቲቱሽን ነው። ኮንስቲቱሽን ደግሞ ማለት ህገ መንግስት ማለት አይደለም። ፍጹም ህገ መንግስት በጣም ንዑስ ነገር ነው። ኮንስቲቱሽን ብዙ ነገር የሚይዝ ነው፣ አገር የሚያስተዳድር ነው። በስሩ ብዙ ነገሮች አሉ። መከላከያ በስሩ ይኖራል፣ በመንግስት ስር ግን ሆኖ አያውቅም። ይሄ መንግስት ግን በስሩ አድርጎታል፣ ለመቆጣጠር፣ ህዝቡን ለመቆጣጠር እንዲመች። ደህንነት በስሩ መሆን የለበትም፣ በመንግስት ስር መሆን የለበትም። አቶ መስፍን አንድ ነገር ለአንድ ደቂቃ ተኩል ያህል ተጨማሪ ጊዜ እሰጥሃለሁ። በአሁኑ ሰዓት ወያኔ መርዘኛ ነው ተብሎ ከተቀበረ የወያኔ ህገ መንግስት አብሮ የማይቀበርበት ምክንያቱ ምንድን ነው? አንደኛ ተረኛ ሊሆኑ ካልፈለጉ እነኚህ የወያኔ አገልጋይ የነበሩ ሰዎች የኢትዮጵያን የደም መስዋዕትነት ለራሳቸው የመቆየ ካላደረጉ በቀር ይሄ መርዘኛ የሆነ የተወሰነው ክፍል መራጭ እንጂ ሊመረጥ አይችልም የሚል ቀድሞ የሚመረጡ ሰዎች ቀድሞ የተመረጡ መሆናቸውን የሚያሳይ የሐረርን አካባቢ፣ የአደረን አካባቢ፣ የድረዳዋን አካባቢ ማየት ይቻላል፣ የበኒሻንጉሉን። ስለዚህ ይሄ የወያነ የከፋፍለ ግዛ ህገ መንግስት ከወያነ ጋር መቀበር ለምን አልቻለም? በዚህ ህገ መንግስት ውጤት ሊያመጣ የሚችል ብልጽግና ነኝ የሚል ራሱ
ጉባኤ አካሂዶ የራሱን አመራሮች ለምርጫ ቦርድ ሳቀርብ ህጋዊ ሰርቲፊኬት እንዳገኘ ነው የሚነገረው። እስቲ ከዚህ ጋር ለአንድ ደቂቃ ተኩል እድል እሰጣለሁ አቶ መስፍን። እሺ ወዳጅ፣ እግዚአብሔር ይስጥልኝ። ህገ መንግስት ኢትዮጵያ የኢትዮጵያም አይደለም ባይዘወይ፣ በህጉ አፍርሰውታል ኢትዮጵያን በህግ። ይሄ የውጭ የጠላቶቻችን ለነዚህ ለኢፒኤልኤፍ ለሻቢያ ማለት ነው፣ ለቲፒኤልኤፍ እና ለኦኤልኤፍ እነሱን በመጠቀም የውጭ ኃይሎች ሀገራችንን ለማፍረስ የተጠቀሙበት ህገ መንግስት ነው። እንደጠቀስከው በሐረር በማን ነው በመተከል በአሶሳ ማለት ነው በድሬዳዋ የዜጎችን መብት የማይጠብቅ መሆኑ በግልጽ የተቀመጠ ነው። እና ምንድን ነው ሊለ የፈለግኩት ለምንድን ነው ካልከኝ፣ ያጸደቁት ሀሳቡን መጀመሪያው ያጸደቁት እኮ ኦኤልኤፍ እና ቲፒኤልኤፍ እና ኢፒኤልኤፍ ነው። አሁን ስልጣን የያዘው እኮ ኦኤልኤፍ ነው። ኢንፌክት ኦኤልኤፍ ነው ስልጣን የያዘው። ስለዚህ ህገ መንግስቱ ለነሱ አገር ለመገንጠል ይሆናቸዋል። ስለዚህ ይደግፉታል ማለት ነው። ለዚህ ነው የሚፈልጉት ስልጣን አሁን መያዝ የሚፈልጉት አገርን ለመበተን ነው። ሌላ ምንም አላማ የላቸውም እንጂ የኢትዮጵያን ህዝብ መብት ለማስገኘት የኢትዮጵያን የወደፊት እጣ በመልካም ለማድረግ አይደለም፣ ጭራሽ ለመገንጠል ነው። ይሄ አገር ለመገንጠል አገር ለማፍረስ። ቀጣዩን ጥያቄ ወደ ማዕረግ ልውሰድ። እንግዲህ በአሁኑ ሰዓት ከተለያዩ የሀገራችን ክፍሎች የተወሰኑት እየተቆረሱ ለተወሰኑት ከተሰጡ በኋላ የህዝብ ቆጠራ እንዳይካሄድ በመደረጉ ምክንያት በርካታ ችግሮች ተፈጥሯል። በአንድ አካባቢ ወደ 100,000 የሚሆን ህዝብ ከኖረ የዛ ህዝብ ተወካይ አንድ ለፓርላማ ይወከላል የሚለው ከ1986 ዓ.ም በኋላ ተደርጎ የማይታወቅ ከመሆኑም አልፎ የአማራ ህዝብ ቁጥሩ በደንብ ካለማወቁና በስታቲስቲክስ እንዲቀነስ በመደረጉ በቂ በጀት አልተመደበለትንም እና የተማሩትም የህክምና ዶክተሮች ስራ አጥተው መንገድ ላይ እየተንገላቱ ተቀምጠዋል። ፕሮጀክቶች በደንብ አልተሰሩም። ለፋብሪካዎች ጥሬ እቃዎች በአግባቡ አልቀረቡም፣ ቆመዋል፣ መክነዋል። ከዚህም አልፎ ተርፎ ደግሞ አገሪቱ መልካም የሆነ መገናኛ ሆስፒታል አልተዘጋጀላትም። የተዘጋጁ ትምህርት ቤቶች 84% በታች ናቸው። መሰረታዊ የሚዛን መጠበቂያ ከመሆኑ አንጻር አልተደረገም። የህዝብ ቆጠራ ሳይካሄድ የመጨረሻው የህዝብ ቆጠራ የተካሄደው በ1999 ዓ.ም ነበረ። ያ ግን የኦሮሚያን አካባቢ በጣም የሚያበለጽግና በሴንትራል ስታቲስቲክሱ ውስጥ የኦሮሞ ልህቃን በመግባታቸው በአማራና በኦሮሞ መሀል ያለው 31% ኦሮሞ 30% አማራ ሆኖ እያለ ያ እየተቀያየረ መጥቶ በፓርላማ 125 ገጽ ሪፖርት ከቀረበ ወዲያ ለምን የአማራ ህዝብ የበንሻንጉል፣ የሱማሌ፣ የጋምቤላን ህዝብ የሚያህል እንደ ሆሎኮስት ወይም እንደ ዘር ጭፍጨፋ አይነት የጠፋ የሚያስመስል በፊት የአማራ ህዝብ ሲዋለድ በአመት 2.9 ነው ቁጥሩ የተባለው፣ ወደ መጨረሻው ላይ ሲቆጠር ለዛውም እኮ በጣም በኮምፒውተር ተተንትኖ የቀረበው እንዳይነገርና በሉ ተው ተብሎ በነ አዲሱ ለገሰ ሁሉ ሴራ ተሰርቶበት አማራ ወደ 1.2 ገደማ ዝቅ እንዲል የተመራባቱ፣ ከዚህ ጋር ተያይዞ የሚመደብ በጀት በመጥፋቱ ህዝቡ የራሱን ተወካይ ማምጣት ባለመቻሉ ይሄ ሁሉ በደል ተፈጽሞበት ዛሬ የአማራ አካባቢ መልካም ትራንስፖርት፣ መልካም ትምህርት ቤት፣ መልካም ሆስፒታል፣ መልካም ፋብሪካ ሳያገኝ ቀርቶ በጣም እንበራከታለን የሚሉት ደግሞ የትግራይ አካባቢን ሰዎች በመደገፍ ህወሓቶች በመነሳታቸው ብዙ ህዝቡ ባይጠቀምም ያው ልማቱ በደንብ ስለተሰራ የህዝብ ቆጠራ ሳይካሄድ ይሄ የወያኔ ህገ መንግስት ሳይሻር የወያኔን አላማ ካላነገቡና በዘረኝነት ችግራቸውን አስፋፍቶ አንዱ አንዱን ለማዋጥ ካልተነሱ የአዲስ አበባ ህዝብ በአመት 4% ነው የመራባት የመበልጸግ አቅሙ በተዋልዶ ስነ ህይወት ማለት ነው። አሁን ግን ወደ 1.2 ዝቅ እያደረጉ ሌላውን እያመጡ የሚያምቁበት ሁኔታ ከስልጣን አጨባበጥና ከወራሪነት አኳያ እንደታየዋለን። ማዕረግ ኦኬ፣ አሁን ይሰማል ስለ በመጀመሪያ አንተ ባነሳው ሀሳብ ላይ ሂጄ አፈወርቅ ወደ አማራው ህዝብ ቆጠራ እና አለው አርሎ መድሎ ከመሄድ በፊት
እኔ ወደ አደኩባት ከተማ ላይ ወደ አዲስ አበባ ሲሄድ የአካባቢውን አይዲዮሎጂ ለመቀየር አዲስ አበባን በአማራ ህዝቦች የበላይነት አላት ተብሎ እንዳይታሰብ በተለያየ ሲስተም ያዳክሙት ነበረ ወያኔዎቹ። ለምሳሌ ለአንድ ህብረተሰብ ኢቭን ለአዲስ አበባ ልጅ ቤተሰብ መስርቶ ልጅ ለመውለድ ቤት ያስፈልጋል። ቤት እንዳያገኝ ኢቭን ለረዥም ዓመት ሲከፍልበት የኖረው ኮንዶሚኒየም እንዳያገኝ በመከልከል ተስፋ በማስቆረጥ እንኳን ልጅ ሊወልድ አይደለም እንዳያገባ የማያደርግ የሞራል ዝቀት እንዲሰማውና በቃ ተስፋ እንዲቆርጥ የሚያደርጋ ከይር ነው የሚጠቀሙት። በዛው ልክ ደግሞ አንተ እንዳልከው ልክ አማራ ምን ያህል ህዝብ አለው፣ ምን ያህል ወኪል አለው፣ ምን ያህል ጥቅም አለው የሚለውን ዘርዘር አድርገን እንዳንናገር እንኳን የሚያደርገን ትክክለኛ መሪ የለውም። ይሄ ህብረተሰብ ትክክለኛ ወኪል የለውም። በረከት ስምኦን ነው አማራ ተብሎ ተቀምጦ ለዘመናት ይህን ህዝብ ሲረግጥ የኖረው፣ ሲያስገርፍ የኖረው፣ ሲያስበድል የኖረው። ኢቨን ህገ መንግስታቸውን እንኳን ሲቀርጹ አማራውን ያልወክል አካሄድ ነው የለው፣ እንደ ህዝብ ያላከበሩት ማለት ነው። ሁላችንም እንደምንሰማው በሐረር በድሬዳዋ እንኳን 40-40-20 የሚባል አካሄድ አለ። ሶማሌና ኦሮሞ የመምረጥ እድል አላቸው፣ አማራው ጭራሽ መምረጥ አይችልም። እና ምንድን ነው አሁን እንደ እኛ እንደነሱ እንደ ጎሰኞቹ እንደ ወያኔና እንደ ብልጽግና ባለስልጣኖች አማራ ኦሮሞ የሚለውን አካሄድ ባንደግፈውም ባንከተለውም ማለት ስላለብን ነው የምንጠቀመው። እንደ ህዝብ ሁሉም ኢትዮጵያዊ እኩል የሆነ የህዝብ ቆጠራ የመቆጠር መብትም ግዴታም አለው። እንደ ህዝብ ሁሉም ነገር የሀብት ክፍፍል፣ የጥቅም ክፍፍል ሆነ የስልጣን ክፍፍል የማግኘት መብት አለው። ይህንን መብቱን ግን ለማስከበር መጀመሪያ ትክክለኛ ወኪልና መሪ ያስፈልገዋል። ለምሳሌ በዚህ ሰዓት ኦሮሞዎቹን ሁሉንም ባይወክሉ ጽንፈኛ ኦሮሞ መሪዎች የኦሮሞ እኔ ያውቅልሃለሁ ባዮች ባላቸው አቅም የኦሮሞን ጥቅም ለማስጠቀም ሲሯሯጡ እናያለን። በተቃራኒ ደግሞ የአማራ ክልል መሪ ነን የሚሉት ህዝባቸው እየታረደ፣ ህዝባቸው እየተሰቃየ በዚህ ሰዓት እንኳን ቤኒሻንጉል ላይ ወደ 100,000 የሚሆን ኢትዮጵያዊ ህዝብ ተፈናቅሎ ባለበት ሰዓት ስለ ምርጫ ሲወራ ጸጥ ብለው ነው የሚያዩት። እንግዲህ በውስጥ የሚሰሩት ነገር ካለ እንጠብቃለን፣ የሚያደርጉት ነገርም ካለ ወደፊት እናያለን። እስካሁን ያየሁት ነገር ስለሌለ ነው። ተኩል ጨምርልሃለሁ። በተለይ አሁን በቤኒሻንጉል ጉሙዝ አካባቢ በመተከል ዞን ብሎን በሚባለው ቀበሌ ለተፈናቀሉትና ወደ 167,000 ሆነ ወደ ጎጃም ለሰፈሩት ከዛም ደግሞ መቀመጫና መቆሚያ ላጡት ሰዎች ተብሎ በኮማንድ ፖስቱ አማካይነት ተስፋዬ በልጅጌ የሚባል የአዲስ አበባ የኢህአደግ ጽህፈት ቤት ኃላፊ በሱም ጭምር አባል ሆኖ የሚሰራበት በመንግስት ማዕከላዊ ደረጃ የተላከውን 2 ሲኖትራክ የእህል ቀለብ ብሎን አካባቢ ለመተከል ብሎን አካባቢ ለተጎሳቆሉት መላክ ሲገባ ሄርጳ ለሚባሉ ለኦነግና ሰዎችን ለሚገሉ ወገኖች እንዲሰጥ እየተደረገ ባለበት ሁኔታ፣ በሌላ በኩል ማዕከላዊ መንግስት ራሱ አድላዊ የሆነ አሰራር በአካባቢ የበላይ ባለስልጣናት አማካኝነት ሲፈጽም ዝምታውና ሌሎችም ነገሮች በሚታዩበት፣ በሌላኛው አቅጣጫ ደግሞ ይሄ ዘረኝነትን የሚያንጸባርቀው ህገ መንግስት ፈጽሞ ተቀዶ ካልተጣለና የህዝብ ቆጠራ የምንለውም አንደኛ አማራ በመሆን እንድትሸማቀቅ ተደርጓል። ንብረት ወድሟል፣ ሀብት ተቀምቷል፣ ከንብረት ተፈናቅለሃል፣ በዘግነትና በማንነት ዘር እየተቆጠረ ታርዳሃል፣ ከጠቅላላ ህይወት ወጥተሃል፣ ኢትዮጵያ ለአንተ አገር እንዳትሆን በሚደረገው የዘረኝነት አካሄድ ወያኔን ተቃውመን ልክ የወያኔ አካሄድን በእጥፍ በሚበልጥ ሁኔታ በኦሮሚያ አካባቢ እንዲህ አይነት ዘረኝነት ሲንጸባረቅ አማራ ነኝ ሊል የሚችል ኦርቶዶክስ ነኝ ሊል የሚችል ማን ሊኖር ይችላል? የህዝብ ቆጠራስ በዚህ ጊዜ እንዴት ሊደረግ ይችላል? ህገ መንግስቱ መጀመሪያ ካልተቀየረ ይህንን ነገር እንዴት ታየዋለህ? እስቲ በደንብ አብራራ። ቴንክዩ። በጣም የምፈልገው ጥያቄ ቅድምም ጀምሬው ነበረ፣ በሚቀጥለው ብለህ ስላቋረጥክ። አንድ ህዝብ ከለላ የሚኖረው የሚያምነው ተቋም የሚያምነው ህገ መንግስት ሲኖር ነው። ህገ መንግስት
በመንግስት የተቋቋመ ህገ መንግስት ሳይሆን ህዝበ ህግ ነው የሚያስፈልገኛ። ህዝብ የመረጠው ህዝብ ያመነበት በህዝብ የተረቀቀ ህገ መንግስት ሲኖረን በዛ መሰረት ደግሞ የህዝብ የሆኑ ተቋማቶችን እንፈጥራለን። ለምሳሌ የህዝብ አራት እንኳን በጠቅስል ወሳኝ ነገሮች የህዝብ መከላከያ ሰራዊት ያስፈልገናል፣ ከመንግስት ነፃ የሆነ ፖሊስ ያስፈልገናል፣ ፍርድ ቤት ያስፈልገናል፣ ምርጫ ቦርድ ያስፈልገናል። እነዚህ አራት ነገሮች በትንሹ ሌሎች ብዙ የሚያስፈልጉ ተቋማቶች አሉ ከመንግስት ነፃ። መንግስት በትክክለኛው መንግስት የህዝብ ህግ አስፈጻሚ ሲስተም አስፈጻሚ ተቀጣሪ ነው እንጂ ቀጣሪም አይሆንም አዛዥም አይሆንም። ምክንያቱም ተቋማቶቹ የሚሰሩት ለፍትህና ለህግ ነው። በህግ በህዝብ ህግ ለወረደላቸው ህግ አስፈጻሚ ሆነው ለምሳሌ ምርጫ በሚደረግበት ሰዓት የምርጫ ቦርድ ኃላፊዎች ምርጫው ተጭበርብሯል ቢሉ ቢከሱ መንግስትን ያለ ፍርሃት ነው የሚከሱት። ለምን? ዋስትና የሚሆናቸው የፖሊስ ተቋም ነፃ አላቸው፣ ሚሊተሪ አላቸው፣ ፍርድ ቤት አላቸው። እነዚህ አስተማማኝ ነገሮች መጀመሪያ ካላቸው ለህዝባቸው ደረታቸውን ነፍተው ያለ ፍርሃት የሚፈልጉትን ነገር ማካሄድ ይችላሉ። አንድ ይሄ ነው። ሁለተኛ በቅርብ እንኳን በአንድ ደቂቃ ጊዜ ካልወሰድኩ ምሳሌ የሚሰጠው አሜሪካን ሀገር ልክ እንደ ኢትዮጵያው ቄሮች ሁሉም የኦሮሞ ቄሮች ባይወክልም ወሬ ጽንፈኛ ቄሮቹ አይነት ትራምፕ የሚባል ፖፑሊስት ሰውዬ ምርጫውን ተቃውሞ እኔ ፕሬዚዳንትነት መቀጠል አለብኝ እኔ አሜሪካን እኔ ቻን መራት በሚል ሁኔታ የተፈጠረውን ግርግር አይተናል። ግን በሁለት ሰዓት ነው አሁን የጠራዋቸው ተቋማቶች ለምሳሌ መከላከያ ሚኒስቴር፣ ፖሊስ ያልኩ ተቋማቶች እና ፍርድ ቤት ነፃ በመሆናቸው በሁለት ሰዓት ውስጥ ተቆጣጥረው የአሜሪካንን ቅሌት ወደ ተሻለ መንገድ አምጥተው ትራምፕንም በህግ አስረው የሚፈልጉትን የኮንግረስና የሴናተሮች ውሳኔ ወሰኑት። ስለዚህ ለኢትዮጵያ ምንድን የሚያስፈልጋት መጀመሪያ ትክክለኛ ህዝበ ህግ፣ ይህን ህግ አራዊት የወያኔን ወረቀት ቀዶ ጥሎ ንጹህ ኢትዮጵያን የሚወክል መተዳደሪያ ማርቀቅ፣ ከዛ በኋላ ደግሞ አሁን የዘረዘርኳቸውን ተቋማቶች በህዝብ በነፃነት መስራት ነው። እነዚህ ነገሮች ካሉን የምንፈራው መንግስት ሳይሆን የምናዘው አራት ዓመት አምስት አምስት ዓመት እድል እየሰጠን ስንፈልግ በካርዳችን የምንመርጠው ስንፈልግ በካርዳችን የምንጥለው መንግስት ይኖረናል፣ የምንናፈቀው ኢትዮጵያን ትኖረናለች ማለት ነው። አመሰግናለሁ። ጊዜህን ያው በትክክል ተጠቅመህበታል። ተሻለ አለ ወይ? ተሻለ አለ ወይ? አሁን ዛሬ ይሄ ለአንተና ለመስፍን በጋራ የሚቀርብ ጥያቄ ነው። እየተቀባበላችሁ መመለስ ትችላላችሁ። በአሁኑ ሰዓት በኢትዮጵያ ውስጥ ያለው ምርጫ በጭራሽ ከንቱ ነው የሚሆነው። በዘረኝነት የተሸነሸነ ቦታና አንደኛው የመምረጥና የመመረጥ መብት ባጣበት፣ ሌላው ደግሞ ብቸኛ ተመራጭ ሆኖ የሚገዛበት ዜግነትን አፈር ያበላና ሉዓላዊነትን ያጠፋ ህገ መንግስት ለአንድና ለመጨረሻ ተቀዶ አጠቃላይ ሀገራዊ የህገ መንግስት ጉባኤ ተጠርቶ ህገ መንግስቱ ወገንንና ህዝብን በኢትዮጵያዊነቱና በዜግነቱ ሉዓላዊነትን የሚያስጠብቅ መኖር አለበት የሚል ክርክር ባለበትና 26 የፖለቲካ ፓርቲዎች በተሰረዙበት፣ በሌላ በኩል ግን ማይንድ ኢትዮጵያ የሚል ድርጅት በአሁኑ ሰዓት በመረጃ ነው የማቀርብላችሁ ደብረ ዘይት ስብሰባ እያካሄደ ነው። 50 የተለያዩ ድርጅቶች ናቸው። ማይንድ ኢትዮጵያ ማለት ደስቲኒ ኢትዮጵያና ሰላም ሚኒስትር ጋር አብሮ ተባብረው በኢትዮጵያ ውስጥ መጀመሪያ እርቀ ሰላምና መግባባት ካልተፈጠረ ሰው በተዳማበት በተራረደበት ደም እንደ ጎርፍ በፈሰሰበት ሰላምና ደህንነት በጠፋበት እንዲህ አይነት ምርጫ ማካሄድ ውሸት ነው፣ የወያኔ ወራሽ የመሆን ጉዳይ ነው። ስለዚህ ወደዛ ከመከዱ በፊት መጀመሪያ እርቅና የጋራ ጉባኤ የሰላም ተመስርቶ ከዛ በኋላ ህገ መንግስት ተረቆ ከዛ በኋላ ኢትዮጵያውያን እንደ ኢትዮጵያዊነታቸው ድምፅ መስጠት አለባቸው የሚል ዛሬ ስብሰባ ጀምሯል። ማክሰኞ ይጠናቀቃል። ናዝሬት ደብረ ዘይት ነው ያለው ስብሰባው እየተካሄደ ነው። ማይንድ ኢትዮጵያ የሚለው ያ። ስለዚህ የዚህ ድርጅት ፋይዳ ከወቅቱ ተጨባጭ ሁኔታ አንጻር ምን ይመስላል?
ተሻለና መስፍን የተቀባበላችሁ ተመልሳላችሁ። 5 ደቂቃ አላችሁ። አመሰግናለሁ። ይስማል በድጋሚ እድል ስለተሰጠኝ በኢትዮጵያነት ድምጽ ምስጋና ያቀርባለሁ። ምንድነው በመጀመሪያ ላስቀምጥ ፈልገው የኢትዮጵያ ህገ መንግስት ነው። የኢትዮጵያ ህገ መንግስት 1968 ዓመተ ምህረት በነመለስ ዜናዊ ረቆ በደደቢት በረሃ የወጣ ህገ መንግስት ነው። ይሄን ህገ መንግስት ደግሞ እንደገና አዲስ አበባን ከተቆጣጠሩ በ1983 ዓመተ ምህረት በፓርላማ አጽድቀው ያወጡት ነው። የኢትዮጵያ ህዝብ ወክልና የለውም ነው ይያልን ያለ ነው። የኢትዮጵያ ህዝብ ወክልና የሌለውን ደግሞ አሁን በ3 ዓመት ውስጥ ብልጽግና አቅፎ ይዞ እንሻገር ይያለ ነው። ይሄንን በአጠቃላይ የኢትዮጵያ ህዝብ አይወክልም። ህገ መንግስቱን ጣል ከተባለ የፖለቲካ ድርጅቶች የሲቪል ማህበራቶች ሁሉም መንግስት አውግዘውታል። ምንም አይነት አልቀበልም ብሎ ወደ ምርጫ እየሄደ ያለበት ሁኔታ ነው ያለው። አሁን እነዚህ አልካቸው የጠቀስካቸው ደግሞ እርቀ ሰላም ይምጣ የሚሉት እኔ አሁንም ይሄ ህገ መንግስቱ ባልተሰረዘበት ሁኔታ፣ የህዝብ መብት ባልተጠበቀበት ሁኔታ ወደ ምርጫ የሚጓዛውን ነገር ነው ማየት ያለብን። ምርጫው ይቁም እያልን ያለ ነው። ምክንያት ምንድን ነው? አንደኛ የፖለቲካ እስረኞች ይፈቱ፣ ህገ ህዝብ ይጠበቅ። ኮንስቲቱሽን በሌለበት ሁኔታ ኮንስቲቱሽን ማለት ደግሞ ህገ ህዝብ በመጀመሪያ የህዝብ ተነጥቋል፣ የህግ የበላይነት አልተከበረም በኢትዮጵያ ውስጥ። ስለዚህ ይህንን ማቆም አለበት። በመጀመሪያ ከህዝቡ ጋር መነጋገር አለበት። ከአዲስ አበባ ህዝብ ጋር በአጠቃላይ ጀነራሊ ከኢትዮጵያ ህዝብ ጋር ካልተነጋገረ በምንም አይነት ምርጫውን ማካሄድ አይችልም ነው እያልን ያለ ነው። ያኮረፈ ህዝብ አለ። የአዲስ አበባ ህዝብ አኩርፏል። መላው የኢትዮጵያ ህዝብ አኩርፏል። ያኮረፈ ብልቁ ምክንያት ህዝብን ያላወያየ ህገ መንግስት ይዟል። ስለዚህ ይህንን ይዞ መቀጠል የለበትም። ሁለተኛ ጋር አንድ ጊዜ ትመለስበታለህ። ከዚህ ጋር በተያያዘ ወደ መስፍን ነው እንግዲህ እነኚህ ነገሮች ሳይስተካከሉ የሚደረገው ምርጫ ካልሆነ ቀጣዩ የህዝብስ ድርሻ ምን ይሆናል? እንዴት አይነት ሰላማዊ አመጽና እንቅስቃሴ ማካሄድ አለበት ለመብቱ መከበር ሲባል? ምክንያቱም የተለያዩ የፖለቲካ ድርጅቶች ፈርሰዋል። የተወሰኑት ከኛ ጋር ተቀላቅላችሁ ካልሰራችሁ ዋጋ የላችሁም ተብሎ በጠቅላይ ሚኒስትሩ ጥሪ ቀርቦላችኋል። የተወሰኑት ደግሞ ሊባረሩ በቋፍ ላይ ናቸው። ስርዓቱንም ያማሉት ሰዎች እየተባረሩ አሁን ይሄ ህገ መንግስት ሳይቀየር ምርጫው ይካሄድ ከተባለ ህዝብ ምን ማድረግ አለበት ብለህ ታስባለህ? እስቲ መስፍን በዚህ ላይ። እሺ፣ እግዚአብሔር ይስጥልኝ ለሁለተኛው እድል። አይ ቲንክ መፍትሄው አጭር ነው፣ በጣም አጭር ነው። አጭር ብቻም ሳይሆን የኢትዮጵያን ህዝብ እና የኢትዮጵያውያንን መብት ለዘላለሙ የሚቀይር ነው። መብቱ ምንድን ነው? መፍትሄው ምንድን ነው? ሪፈረንደም ፎር ኒው ኮንስቲቱሽን፣ አዲስ ኮንስቲቱሽን፣ አዲስ የሀገር ህግ፣ አዲስ የህዝብ ህግ በኢትዮጵያ ህዝብ፣ ለኢትዮጵያ ህዝብ፣ ከኢትዮጵያ ህዝብ መዘጋጀት አለበት። ይሄ ግዴታ ነው። ምክንያቱም ይህን ልክ ስናደርግ ብዙ ድርጅቶች ነፃ ይወጣሉ። ቅድም ጠርተናቸዋል፤ መከላከያ፣ ደህንነት፣ ትምህርት ቤት፣ ዩኒቨርሲቲ፣ ፍትህ፣ የሀገር ኢኮኖሚ። መዓት ነገር ነው ነፃ የሚወጣው። መዓት ኢንስቲትዩሽን ነፃ ይወጣሉ። ቅድም ማዕረግ የገለጽከው አይነት በሀገራችንም ይሆናል። አንድ መንግስት የፈለገውን ነገር አያረገንም። ስለዚህ ትልቁ ስራችን ዲሞክራሲ እንደፈጠሩ የትኞቹም ሀገራት እኛም ዛሬ ማድረግ ያለብን በሀገራችን ውስጥ ዲሞክራሲን እንዲኖር። ዲሞክራሲ ማለት ደግሞ ኮንስቲቱሽን ነው፣ የህዝብ ህግ ነው። ከህዝብ የተገኘ ህግ፣ ህዝብ ተወያይቶበት የሚያጸድቀው። ለዚህ ደግሞ ድጋፉ በየቦታው ነው። ሁሉ ዜጋ ይደግፈናል። እኛ የምንፈልገው የኢትዮጵያ ህዝብ ኢምፓወርድ እንዲሆን ነው፣ የሚፈልገው እንዲያስተዳድረው፣ አገራችንን ለመጠበቅ ነው። ይሄኛው ባይዘወይ አሁን ህገ መንግስት የሚባለው እንደውም ህግ አራዊትም ሲያ በጣም ወንጀለኛ እኮ ነው። አገራችንን እኮ ቴክኒካሊ ያፈረሰ ነው። ህገ ወጥ ነው፣ ወንጀለኛ ነው።
አገራችንን እያንዳንዳችን ዜጋ ሉዓላዊነታችንን የወሰደ ነው። ሉዓላዊነታችን ብቻ አይደለም፣ የሀገር ባለቤትነታችንን የመሬት ባለቤትነታችንን የወሰደ ነው። ይሄ መንግስት በጣም ወንጀለኛ ነው እና ይሄ መሳሪያ ነው። ይሄ ሁሉ ጭቆና፣ ይሄ ሁሉ ግፍ፣ ይሄ ሁሉ ዘረኝነት የሚመነጨው ከዚህ ህገ መንግስት ነው እና በደንብ ከላይ ገልጻችሁታል። ይሄ በጀትን እንደፈለጉ ለማድረግ ሲሉ ነፃ የሆነውን ድርጅት እንደ የህዝብ ቆጠራን ድርጅት በመንግስት ውስጥ በመሆኑ ነው እንደዚህ አይነት ግፍ እየተሰራ ያለው። በበጀት እና ሜጆሪቲ ሜጆሪቲ ያልሆነው ድርጅት የህዝብ አካል ሜጆሪቲ እንዲሆን በቁጥሮችን በመጠቀም ማለት ነው። ይሄ ልክ አይደለም። ሌላው የአዲስ አበባን ቀድሞ ወንድሜ ገልጾታል። አዲስ አበባ የኢትዮጵያ ትንሿ ኢትዮጵያ ነች። ሁሉም ኢትዮጵያዊ ከየትም ቦታ መጥቶ በነፃነት የሚኖርበት ከየት መጣ ሳይባል የሚኖርበት ሀገር ነው። አዲስ አበባ ማለት ኢትዮጵያዊነት የሚገለጽበት ቦታ ነው። ይሄ መንግስት ምንድን ያደረገውና ያለፈው መንግስት ኢትዮጵያዊነት ጠረንና ፍሌቨር ያለውን ነገር የአዲስ አበባዊ ጠረንና ፍሌቨር ያለውን ነገር ጀንትሪፊኬሽን ብሎ ማለት ለአልማ እያለ እስቲ ያለሟቸውን ቦታዎች ይዋቸው። ድሮ ኢትዮጵያ ስትቆረቆር የነበሩትን እኮ ነው ከላይ ከንጦጦ ጀምሮ በአራት ኪሎ አድርጎ ተከትላችሁ ብትሄዱ ስድስት ኪሎ አራት ኪሎ ሄዶ የት ነው የሚሄደው? ወደ ልደታ ነው የሚሄደው። እነዚህ የአዲስ አበባ ዋና እምብርት መገለጫ እነ ሜክሲኮ መገለጫ የሆኑትን ነው ያጠፉት። ህዝቡን ደግሞ ሶሻል ፋብሪኩን አብሮ የመኖሩን ነገር ለማጥፋት ነው። ይሄ በኮንዶሚኒየም ሰውን እዛ የበተኑት ይሄ ሁሉ ለመግዛት ለመበደል እንዲመቻቸው ነው። ስለዚህ እኛ መጠየቅ ያለብን ሪፈረንደም ነው። ሪፈረንደም ደግሞ መንግስት የሚፈቅድልን የሚከለክለን አይደለም። መንግስት እንደ አንድ ስቴክሆልደር ስለሚያገባው የእሱ ስልጣን ስለሚወሰድ መተባበር ይሻለዋል። ኤግዚት ስትራቴጂ ሆነዋል መንግስት። ይሄ ግን የህዝብ መብት ነው፣ የሚሰጠን የሚከለክለን አይደለም። ይሄ በዩናይትድ ኔሽን የጸደቀልን መብት ነው ለእያንዳንዱ ዜጋ። ኢትዮጵያ ICCPR የሚባል ኢንተርናሽናል ኮቨነንት ፎር ሲቪል ሲቪክ ኤንድ ፖለቲካል ራይትስ ፈርማለች በ1993 ዓ ም ጁላይ። ህዝብ ዲሞክራሲ ሲጠይቅ ዲሞክራሲ እንዳይጠይቅ አላደርግም ብሎ ፈርሟል። ይሄ መንግስት የዓለም ህዝብ ሁሉ ፈርሟል። እኛ መብታችን ነው ዲሞክራሲ መጠየቅ። ዲሞክራሲ ደግሞ ማለት ኮንስቲቱሽን በህዝብ የወጣ ኮንስቲቱሽን ማግኘት ማለት ነው። የህግ የበላይነት በሀገራችን ሲሰፍን ሁሉ ነገር ቀላል ይሆናል። ይሄ ሁሉ የዘለዘርናቸው ወንጀሎች አይኖሩም። ሌላው አንድ ግርታ አለ። በዚህ በህገ መንግስት ጂኒኦሎጂ ላይ የአወላለድ ስርዓቱ ላይ እንዴት መሰላችሁ? በእኔ መረዳት የሁሉ ነገር የበላይ ህዝብ ነው። ምክንያቱም ሁሉ ነገር የሚመነጨው ባይዘወይ ከሰው ነው። ሰው ደግሞ ተሰባስቦ ህዝብ ይባላል። ከህዝብ ነው የሚመጣው ሁሉ ነገር። ከዛ በኋላ ህዝብ ምን ይወልዳል? ኮንስቲቱሽን ይወልዳል። ኮንስቲቱሽን ምን ይወልዳል? ተቋማትን ይወልዳል። ተቋማት የምንላቸው ቅድም ያልን እነ ኦዲት ኮሚሽን፣ የሰብአዊ መብት ኮሚሽን፣ የኢሌክሽን ኮሚሽን፣ ሲቪል ሰርቪስ ኮሚሽን ማለት አለ፣ መከላከያ፣ ደህንነት፣ ብዙ አተጣጥቶ አያውቁም። ይሄ ሁሉ በመንግስት ውስጥ መግባት የሌለበት ነው። ይሄ በህዝብ መተዳደር በሙያና በችሎታ ብቻ የሚተዳደሩ ነገሮች ናቸው እነዚህ ሁሉ። ስለዚህ እነዚህ ሁሉ መንግስት በስሩ ያስገባው ህዝቡን ለመቆጣጠር ነው። ስለዚህ ጂኖሎጂው ምንድን ነው? ኮንስቲቱሽኑ ማንን ይፈጥርልናል? ተቋማትን ይፈጥርልናል። ከተቋማት አንዱ የሆነው ኢሌክሽን ኮሚሽን ደግሞ ፓርቲዎችን ይወልዳል ወይም ያዋልዳል። እነዚህ ብሎ ፓርቲዎች በህገ መንግስቱ ላይ የተቀመጡ ካሉ እነሱን በዚህ መንገድ እነዚህ ፓርቲዎች ናችሁ፣ በዚህ ገብታችሁ መስራት ትችላላችሁ ብሎ ይሰጣል። አለዚያ ደግሞ ፓርቲ እንሆናለን ብለው ለሚፈልጉ ደግሞ ያዋልዳል። መመሪያውን እንዲያሟሉ ይጠይቃቸዋል፣ ያሟላሉ። ከዛ በኋላ እነዚህ ፓርቲዎችን ለመንግስት አወዳድሮ ለመንግስትነት የሚወዳደር አድርጎ ከነዚህ ውስጥ የተመረጠው ነው መንግስት የሚሆነው። ስለዚህ መንግስት ይሄ ሁሉ አልፎም ነው መንግስት የሚባለው። አመሰግናለሁ። እንግዲህ ለሁላችሁ አመሰግናለሁ። አንድ ጊዜ አንድ ደቂቃ ስጠኝ።
መንግስት ነው ህገ መንግስት የሚባለውን ነገር የሚፈጥረው። ህገ መንግስት መንግስት ለስራ የሚጠቀምበት ነገር ነው እንጂ ህዝብን አያስተዳድርም። በዲሞክራሲ ባለበት ሀገር ህገ መንግስት በጣም ለመንግስት ስራ ብቻ የሚውል ነገር ነው። ኮንስቲቱሽን ነው ሀገርን የሚያስተዳድረው። ህገ መንግስት ሀገር አያስተዳድርም። ህገ መንግስት ለመንግስት ብቻ የሚያስፈልግ ነገር ነው። እኛ ሪፈረንደም ኮንስቲቱሽን ነው። እግዚአብሔር ይስጥልኝ። ወደ አንተ እያንዳንዳቸው አሁን ከዚህ በኋላ ሰዓታችን ስላለቀ ሁለት ደቂቃ ይኖራቸዋል። አንደኛው ምንድን ነው፣ በአሁኑ ሰዓት የነ ስብሐት ነጋን የሌሎችንም የአሮጌ ጁንታዎችን መታሰር እንደ አንድ ትልቅ መቀስቀሻ እያደረገ በመጠቀም ላይ ይገኛል። በእርግጥ የነሱ መደምሰስ፣ የወያኔ ጁንታዎች መደምሰስ የኢትዮጵያ ህዝብ ብልጽግና ነው። አዳዲስ ጁንታዎች እኮ አሉ የሚሉ ሰዎች አሉ። ከታሰሩት አዳዲስ ጁንታዎች ውስጥ እንደነ አባዱላ ገመዳ፣ ሌሎችም አሁን ደግሞ እያቆጠቆጡ ያሉ እንደነ ሽመልስ አብዲሳ፣ እንደነ ታዬ ዳንዳ በዘረኛነት በወራሪነት ሰውን በመዋጥ ያሉት አዳዲስ ጁንታዎች ናቸውና ከትናንትናው እንዲማሩ ለማድረግ ምን መደረግ አለበት? ጠቅላይ ሚኒስትሩስ ምን አቋም መውሰድ አለባቸው የሚሉት ነገር። ሁለተኛ፣ በወቅታዊ በሆኑ ችግሮች ላይ ራስን ብቻ እዛ በጣም ለቅስቀሳ በማዘጋጀት ለምሳሌ ብልጽግናን ለመደገፍ ምንም አይነት ሰላማዊ ሰልፍ ፈቃድ አያስፈልግም። ወጥቶ መደገፍ ነው። ሌሎች ሰላማዊ ሰልፍ ሊያደርጉ አይችሉም፣ መሰብሰብ አይችሉም። ይሄ አድሏዊ ነው። በሶስተኛ ደረጃ ሱዳን ኢትዮጵያን በምትወርበት ጊዜ ለጊዜው የራስ የስልጣን አጠቃቀም ጉዳይ ውጤታማ እንዲሆን ለጊዜው ጋብ አድርጎ ለምን እስከ አዲስ አበባ አትመጣም ታዲያ? ሱዳን እስከ 60 ኪሎ ሜትር ወደ ውስጥ እስከ 120 ወደ ላይ ከገባች ለምንድን ነው ይሄ ለፕሮፓጋንዳ ስራ እየዋለ ጠላት ስላለብን ይሄ ብልጽግና ከተነካ የሚል አይነት ነገር ሊያመጡ ፈልጎ ነው የሚሉ ይኖራሉ። ሌላው የህሊናና የፖለቲካ እስረኞች እየተጎሳቆሉ ናቸው፣ እስክንድር ነጋ ይፈታ የሚል ዘመቻ አለና በእነኚህ ነገሮች ላይ ሁለት ደቂቃ ወስዳችሁ አጥር አጥር ያለ ሀሳብ እንድትሰጡ እጠይቃለሁ። ማዕረግ አንተ ነህ። እሺ፣ አመሰግናለሁ። እንግዲህ እኔ ስለ አዲስ አበባ ትንሽ ልበል። አዲስ አበባ የተወለድኩባት ከተማ ስለሆነች ብቻ ሳትሆን ያደግኩት ካሳንስ አካባቢ ነው። በእርግጥ የፍቅር ሰፈር ነው ግን አዲስ አበባ ቀደም ገልጻችኋታል፣ ትንሿ ኢትዮጵያ ነች። አሁን እኛ በዓለም ላይ ያለን የአዲስ አበባ ልጆችም ስለ አዲስ አበባ ዝም አንልም የሚል አንድ እንቅስቃሴ ጀምረናል እና ያ እንቅስቃሴ ነፃ የሆነ ሀገር፣ ነፃ የሆነ ከተማ እንድትኖረን የአዲስ አበባ ተወላጅ የሆን ወጣቶች እንደ አዲስ አበባ ትውልድነታችን እንደ ኢትዮጵያዊነታችን መጠቀም ያለብንን ፍትሐዊ የሆነ ጥቅም፣ ፍትሐዊ የሆነ የዜግነት ክብር፣ ፍትሐዊ የሆነ አድሎና መድሎ የሌለው ነፃነት ማግኘት እንፈልጋለን እና መብታችን እንዲጠበቅ እንፈልጋለን። ያን መብታችንን የሚያስጠብቅልን ደግሞ በመሪነት በዚህ ሰዓት የምናስበውና ድምፃችን ይሆናል ብለን የምንጠራው ትልቁ የኢትዮጵያ አለት የሆነው ለእውነት የቆመው ሰው እስክንድር ነጋ ነው። እስክንድር ነጋን እነ ጀዋርን የመሰሉ ማፊያ ነፍሰ ገዳዮችን ለማቻቻል ሲባል የአንዱ ሲታሰር የአንዱን ማሰር አለበት በሚል የማይሆን አካሄድ በግለሰብ ደረጃ ነው የታሰረው። በህግ አልታሰረም እስክንድር። ምክንያቱም ህግ ቢያስረው ኖሮ ትክክለኛ አካሄድ ተጠቅመው በ24 ሰዓት በ48 ሰዓት ወይ በሳምንት ኢቭን በጣም ከሄደ በአንድ ወር ውስጥ ፍትህ ያገኝ ነበረ እስክንድር ነጋ። እስካሁን ድረስ ግን አንዴ ለአራት ወር አንዴ ደግሞ ተሻሻለ ተብሎ ለሳምንት ለሁለት የሚያጓትቱት የሚከሱበት መንገድ ስለሌላቸው ነው። እና በአጭሩ ምንድን ነው ተወዳዳሪ እና ተፎካካሪ ይሆናሉ፣ አዲስ አበባ ነፃ ያወጣሉ የሚባሉ ሰዎችን አፍነ፣ ለሀገር ይጠቅማሉ ድምፅ ይሆናሉ የምትላቸውን ሰዎች አፍነ፣ ለፖለቲካ ፍጆታ ስትል እስር ቤት ወርውረህ እኔ ብቻ አሻግራቸዋለሁ እኔ ብቻ አቅላቸዋለሁ የሚል መንግስት። ለምሳሌ ያህል የአዲስ አበባ አስተዳደር እኮ አዲስ አበባ ሰው አይደለም። ከኦሮሚያ መጥቶ ታከለው ማይባል አሁን አበበች የምትባል ሴት አለች። እኛን አታውቀንም፣ እኛ እሷን አናውቃትም። ስለ እኛ መብት አይደለም የምትከራከረው የምትሰራው። ገና ታድለው ያልጨረሱ የኦሮሚያ ልጆች አሉ ነው የምትለው። 57 እና 58 ሺህ ኮንዶሚኒየም ለማደል ተዘጋጅተው እያደሉ ያሉ በውስጥ በሚስጥር። ይህ የሚያሳየው ምንድን ነው? እኔ በአጭሩ ልነግር የምችለው ለአዲስ አበባ ልጆች መደራጀት እንዳለባቸው፣ ሲደራጁ ለሰላማዊ ትግል፣ ለምርጫ ለምሳሌ መንግስትን
ድምፅ ባለመስጠት ባለመምረጥ አለመምረጥ ራሱ ማሸነፍ ነው። ሰላማዊ ትግል ጥይት ሳይተኮስ ሳትሞት መታገል እንደሚቻል ድምፅ የምትሰጥበት ምርጫ የምትተማመንበትና ፍትህ ያለው መሆን አለበት። ያ ባልሆነበት መንገድ ተቋማት በሌሉበት አስተማማኝ ነገር በሌለበት መንገድ ላይ የምትመርጠው ምርጫ የትም ካላደረሰ መርጠህ ሌላ 5 ዓመት ችግር ውስጥ ከምትገባ አለመምረጥን እሺ በማጠቃለያ እናነሳለን። አሁን ተሻለ እንግዲህ የዚህ የሱዳን ጉዳይ የተደበቀበት አሁን እነኛ አሮጌ ጁንታዎች የሚታሰሩበት ሁኔታ በደንብ የጎላበት የብልጽግና ፓርቲ ደጋፊዎች በየትኛውም ሰዓት ብቅ ያሉ የራሳቸውን ድጋፍ የሚሰጡበትና ሌሎች አማራጩን ያጡበት ከዛም ታልፎ የነ እስክንድር ነጋ መታሰር እንዲሁ የህልናና የግፍ እስረኞች መሆናቸው በሚታወቅበት ሁኔታ በአሁኑ ሰዓት ምን መደረግ አለበት ብለን ከተነጋገርን በኋላ ወደ ማጠቃለያ እንሄዳለን። እስቲ አንተን ድርሻ አመሰግናለሁ ወንድም ያፎርቅ። ምንድነው ይሄ የሱዳን ጉዳይ 70 ኪሎ ሜትር ያህል ዘልቀው ገብቷል እንደሚታወቀው። ይሄንን ሽፋን ለማድረግ የሰው ኮንሰንትሬሽኑ በነ ስባት ነጋ ላይ እንዲያረግ በህዋት ላይ እንዲያረግ በጦርነት አሸንፈዋል እንዲባሉ ክሬዲት እንዲሰጣቸው ለማድረግ ነው። ይሄ የተሸፈነበት ትልቁ ምክንያት ለኔ ክሬዲት ስጡኝ እኔ ብልጽግና ነኝ ያሸነፍኩት ነው። ወደ ምርጫውም የመጠጋቱ ሁኔታ አመጣጡም ይሄ ነው። ህዋትን ለ7 ዓመት ሙሉ ህዝቡን ሲያጭማልቅ የነበረ መጥፎ መንግስት ድራሹን አጥፍቼዋለሁና ለኔ ክሬዲት ስጡኝ ከዚህ በኋላ እኔን ምረጡኝም ነው አንድምታው። ሞቀ የኢትዮጵያ ህዝብ ንቃምለው የአዲስ አበባን ህዝብ ንቃልል የምችለው ምንድነው? ነክተህ ጠብቅ ምለው ምንም አይነት ምርጫ እንዳታካሄድ ምለው ከዚህ አንጻር ነው። ምክንያቱም አሁን 70 ኪሎ ሜትር በታሪኳ ኢትዮጵያ ተደፍራ የማታቀውን ታይቶ የማይታወቅ 70 ኪሎ ሜትር ሱዳንን የሚያክል ቡድን መጥቶ አገሪቷን ሲወራት ጸጥ ብሎ ነው የታየው። የአማራ ህዝብ እንዲዋጋ ነው የተፈለገው? የአማራ ህዝብ እንዲያልቅ ነው የተፈለገው? ሌላው ህገ መንግስቱ ላይ ልመጣ ይፈልጋል። ይቅርታ ህገ መንግስቱ ላይ አንድ ያልተነገረ ነገር ለክልሎች ካርታ እንዲሰሩ ካርታ እንደፈለጉ እንዲያወጡ። ለምሳሌ ውስጡን የተሰራ ካርታ አለ ኦሮሞማ የሚባል። ይህን የአዲስ አበባ ህዝብ እንዲነቃ ያስፈልጋል። ንቃ ነው የምልህ የአዲስ አበባ ህዝብ። ነቅተህ ጠብቅ፣ ራስን ጠብቅ፣ ራስን አድን። ኦሮሞማ የምትባል አገር እየተመሰረተች ነው እያልኩ ያለው። ስለዚህ አንድ ደቂቃ ስጠኝ። ይህንን ነው እያልኳል ማስቶ። ምክንያቱም የኢትዮጵያ ህዝብ መንቃት አለበት። ሽፋን ሰው ኮንሰንትሬሽኑ እንዲሰበሰብ የተደረገው የነ ስብሐት ነጋ እስር ላይ ነው። የነዚህ ህዝቦች መነቀል ላይ እንዲደረግ ተደርጎ ውስጡን ግን እነ ሽመልስ የሚሰሩት ሌላ ነው። ሌላው ፍርድ ቤቱን ነፃ አላደረጉትም። እነ እስክንድር ነጋ በእስክሪብቶ ወይም ደግሞ በሀሳብ ስለተሟገቱ ጦርነትን ያወጀባቸው ጦርነት አውጆ ነው በሀጫሉ ሞት ምክንያት እስር ቤት የከተታቸው። ይህንን ሊታሰብበት ይገባል። ዝም አትበል፣ መብትን ጠይቅ ነው ምለው የኢትዮጵያ ህዝብ። ከማጠቃለላችን በፊት አንድ 2 ደቂቃ ቅድም ስላቋረጥኩ ነው መስፍን እሰጥህና ከዛ እንዘጋለን። እግዚአብሔር ይስጥልኝ። ታንኪዩ እንደገና ድል ስለሰጠኸኝ። በተነሳው ሀሳብ ላይ መልስ ለመስጠት ይሄ ሁሉ ነገር የሚሆነው በእርግጥ አንድ ደስ የሚልን ነገር አለ። ወንጀለኞች ለፍትህ መቅረባቸው በጣም ያስደስተናል። በጣም ሁሉን ኢትዮጵያዊ በተለይ ይሄን ሁሉ ወንጀል ሲያቀናብሩና እንደ አርክቴክት ሲመሩ የነበሩ ሰዎች ግን ይሄ አሁን ላሉት ወንጀለኞች ነው ትልቁ ትምህርት። አሁን ላሉት ወንጀለኞች እንደማይቀሩ እግዚአብሔር ይሄ የእግዚአብሔር ውጤት ነው። የእግዚአብሔር ድል ነው። የእግዚአብሔር ድል ነው። የኢትዮጵያ ህዝብ ድል ነው። የኢንዲቪጁዋልስ ድል አይደለም። ኢንዲቪጁዋልስማ በእነሱ ቀመር እኮ የማን ነው የአማራ ልዩ ኃይል ባይኖር እኮ በእነሱ ቀመር ፌል አድርገዋል እኮ። በእነሱ ካልኩሌሽን ከሆነ አልሰራም። ግን እግዚአብሔር ያስነሳል ከየቦታው እና ድሉ የኢትዮጵያ ህዝብና የእግዚአብሔር ነው። እንደዛ ነው ማድረገው እና እንዴት ነው እነሱ እዛ ድረስ የደረሱት? ምን ያረጋል እግዚአብሔር? ውድቀት ትዕቢትን ትቀድማለች ይላል። ለመውደቃቸው ሲፈል እግዚአብሔር ሲያመቻቻቸው ትዕቢታቸውን እዛ ላይ ሰቅሎ የኢትዮጵያን ሰራዊት በግፍ ገደሉት። ይሄ ደግሞ የሆነ አጠቃላይ ኢትዮጵያን ሁሉ አስነሳ ባንዴ።
ኢትዮጵያ ሁሉ ተነስቶ ነው ይሄ ጦርነት ድል የተገኘው። አንድ ሳይቀር አንድ የኢትዮጵያ አካል ሳይቀር ነው ይሄ እና በይበልጥ በእርግጥ ብዙ መስዋዕትነት የከፈሉ የአማራ ማህበረሰብ አለ ግን እና የአማራ የጦር ሰራዊት ልዩ ኃይል እንደዚህ ግን አጠቃላይ ህዝብ በሞራል በአቅም በጉልበት ወጥቶ ነው ይሄ ድሉ የኢትዮጵያ ነው እንዳላችሁት። አሁን የመጣው ለምንድን ነው? በዛሬ ሰዓት መራገብ የተፈለገው ዲስትራክሽን ነው። ህዝቡ እነዚህ በወንጀል የታሰሩ እነ እስክንድር በሀሳብ የኢትዮጵያውያንን ስላስታጠቁ ኢምፓወር ስላረጉ ህዝቡ መብቱን እንዲያውቅ በምርጫ አገር መቀየር እንደሚቻል አጠንክረው ያስተማሩ ሰዎችን አደጋ ናቸው ብለው መሳሪያ ያልያዙትን ያሰረበት ሁኔታ ምንድን ነው? እነሱ ስለነሱ ጥያቄ ስለቀረበ ያን ዲስትራክት ለማድረግ ነው። እና አመሰግናለሁ ወንድመ መስፍን። እንግዲህ የተለያዩ አሰባሽ አፈወርቄ አንድ ከመዝጋት ሰዓታችን ስላለቀ ነው መዝጋት አለ። ከመዝጋት በፊት አንድ መልእክት ላስተላልፍ ነኝ። በጣም አንድ ደቂቃ፣ ምክንያቱም በጣም ያችን ሄደዋል። ቴንክ ዩ አብይ። ወደ ምርጫ ሲመጣ እኮ ቲሸርቱን ለብሰን ሙሉ የኢትዮጵያ ህዝብ በጣም ኦ ብለን ነው የተቀበልነው። አሁን ደግሞ እየተቃወሙ ነው ያለው። በፊትም ሐሳቡን ነው የገዛ ነው ጥሩ መንግስት በነበረበት ሰዓት። አሁን ደግሞ እየተቃወሙ ነው ያለ ነው ሐሳቡን ነው። እኛ ዘር ቋንቋ መርጠን ተቃውመንም ደግፈን አናውቅም። በዛ ሌላው ደግሞ የነሱ መመጻደቂያ የሚያረጉት አንድ ወሳኝ ሚስጥር አለች። ቄሮና ፋኖ ትግል አምጥተው ቄሮ ወደፊት መጥቶ ይሄን ለውጥ አመጣ ይላል። ወያኔ እኮ አዲስ አበባን ይዞ ስቲል እስከሆነ ሰዓት ድረስ በጉልበት መታገል ይችል ነበር። የገደለውን እየገደለ ግን እነሱ በሚታገሉበት ሰዓት የአዲስ አበባ ሰው እንደማይለቀው ስለሚያውቅ አድፍጦ እንደሚጠብቀው ስለሚያውቅ አዲስ አበባንም ፈርቶ ነው የሸሸው። ስለዚህ ትግሉ የጋራ ትግል ነው፣ ውጤቱ የጋራ ትግል ነው። አብይን በጋራ ነው የወደድነው፣ ስንጠላው ስንደግፈውን በምክንያት ነው። ስለዚህ አዲስ አበባን የናቀ አሁን ቁም ነገርና ውለት አይዋልልንን የአማራን ፋኖ የአፋርን ልዩ ኃይል የናቀ ትግል እና እንቅስቃሴ የትም አያደርሰንም። የጋራ ሀገር አለችን፣ የጋራ ሰንደቅ ዓላማ አለችን፣ የጋራ ጥቅም ይኖረናል። እዚች ሀገር ላይ በፍቅር የምንኖር ከሆነ ለአፍሪካ የሚበቃ ሪሶርስ አለን። አመሰግናለሁ። አመሰግናለሁ። እንግዲህ በቤት ውስጥ የተለያዩ ሀሳቦች ተንሸራሽረዋል። በአሁኑ ጋሻ ፎርቅ አንድ ደቂቃ ግማሽ ደቂቃ። እሺ እሺ፣ ሰዓታችን እየሄደ እሺ እሺ፣ ቀጥል ሪፈረን እኔ መጨረሻ ላይ ማለት የምፈልገው ለኢትዮጵያ ህዝብ ይሄንን የኢትዮጵያን ጸጋ እንድንበላ በጋራችን በጋራ የኢትዮጵያን ጸጋ እንድናገኝ በዚህ በ2021 የኢትዮጵያ ህዝብ ሪፈረንደም ኖ ማለት አለበት ለምርጫ እና የስ ማለት አለበት ለአዲስ ኮንስቲቱሽን ለአዲስ አገረ ህግ ወይንም ደግሞ የህዝብ ህግ እሺ ማለት አለበት። እንደዚህ አይነት እድል ኢትዮጵያውያን ኖሮን አያውቅም። ይሄ በጣም ጊዜያችን ነው። ወደ ሰላም ወደ ብልጽግና ሀብታችንን የምናገኝበት ዘመን ይሁንልን። እግዚአብሔር ይስጥልኝ። ወደ የበደልኩ እንዳይሆን እስቲ ለአንድ ደቂቃ እድል ስጥና ከዛ ይዘጋለሁ። እሺ፣ ታንኪዩ። እግዚአብሔር ይስጥልኝ። ኦልሞስት ብየዋለሁ እና ይሄ እንደዚህ አይነት የሚያስደስት ጊዜ የለንም። እሺ፣ አሁን ለተሻለ ታምረኛ ጊዜ ነው። ይህን ታምረኛ ጊዜ መጠቀም አለብን። እግዜር ይስጥልኝ። እሺ፣ አመሰግናለሁ። መስፍን ተሻለ ለአንድ ደቂቃ በድያለሁ። አንተ ብዙ እኔ አመሰግናለሁ። የአዲስ አበባ ህዝብ፣ ያደግኩብህ አገር፣ የኢትዮጵያ ህዝብ በአጠቃላይ ወይም የአዲስ አበባ ህዝብ እድል ፋንታን ተጠቀም። እድልህ እንዳያመልጥ። የብልጽግና መንግስት ተሻግሮ ይህንን 99 አሸንፊያለሁ ብሎ ምርጫውን ከሄደ በኋላ ብትጮ ዋጋ የለውም። ተነስ፣ እድል ፋንታህን ወስን። ህገ መንግስቱ ልክ አይደለም ብለህ ተቃወም። ተነስ ነው የምለው። አመሰግናለሁ። ውድ ተመልካቾቻችንና አድማጮቻችን፣ የዚሁ የውይይቱም ተሳታፊዎች በጠቅላላ አብይ አህመድ መንግስት ሳያውቅ በኢትዮጵያ ላይ የሚፈጸም ምንም አይነት የተረኝነት በደልና የዘረኝነት መንፈስ የለም። ከስሩም ያሉት ሰዎች ይህንኑ በደንብ አረጋግጠው እየተናበቡ ስለሚሰሩ የኢትዮጵያ ህዝብ ለመብቱ በሰላማዊ መንገድ ቀና ሆኖ መታገል አለበት በሚል የተለያዩ ባለሙያዎች ከሙያቸው አንጻር ሀሳባቸውን ያስተጋቡ ሲሆን ከዚህ ቀጥሎ ደግሞ የተለያዩ ባለሙያዎችንም እያመጣን በሀገራችን እጣ ፈንታ ላይ እና ወደፊት መጻኢ በሚሆነው እድሏ ላይ ምን ብናደርግ ኢትዮጵያዊነታችን ጠንክሮ ይቀጥላል
ዘረኝነትስ እንደምን ይወገዳል? አንዱ አንዱን መዋጡንና የበላይነቱን ለማስፈር የወያንን ፈለግ እየተከተለ የሚያካሄደው እንቅስቃሴ ለአንድና ለመጨረሻ እንዲደመሰስ በሰላማዊ መንገድ ምን ማድረግ አለብን ለሚለው ለህብረተሰባችን የተዘጋጀ ይህ የኢትዮጵያዊነት ድምፅ የዛሬውን ውይይት በዚህ ያበቃል። ጤና ይስጥልን። እናመሰግናለን።